አዲስ ተከታታይ የቴሌቪዥን ድራማ ምን ነው በደና ማለት የሰው ግድይ ምን ይያልከኝ ነው አብራ ደሞ ይሄ መጀመሪያ አይደል አይኔ መሆን አለበት አንጋፋና ወጣት ተዋንያን የተዋሃዱበት ልጅ እኮ ዝም ብሎ ምክንያት ነው የሚፈልገው አልኩህ እኮ ምን ሆነ ነው አንተ ከዚህ በላይ ምን ልትሆን ነው ከፈለክሽ መሄድ ትችያለሽ ከገጠር እስከ ከተማ ከቤተሰብ እስከ ሀገር ከልጅ እስከ አዋቂ ቆይ ይሄ ከመቼ ወዲህ የመጣ ጋጠወጥነት ነው ባክ በጣም አምሮብሻል እንዴ ባል ከተገኘ በዛው ለመሄድ ነው አይዞሽ ማይ ዝበይ የእውነት የተፈጥሮ የፍትህ ሚዛን ጭራሽ ገበሬ ሊያረግሽ ምን ይፈልገው እንደውም እዚህ አካባቢ ሽንኩርትና ቲማቲም ይጀምራል እኔ ግን አስብ አይደለም ማማን ይልቅታል ምን ትሁን ነው የምትሉት እችን ልጅ እንዳቴ ብትኖር ኖሮ አጭክልብኝም ነበር አቤቱ አምላኬ ፍቅርን እንደሸማ አለ ዳይሬክተር ሄኖክ አየለ ናኦድ ለማ ሚዛን በኢትዮጵያ ቴሌቪዥን በቅርብ ቀን